እንግዲህ እንደምትመለከቱት የአባይ ባንክ አፕሊኬሽን ኦንላይን ሆኗል። ከዚህ በፊት የወጣው አፕሊኬሽኑ ኦንላይን አልነበረም። ያው አሁን አፕሊኬሽኑ ተስተካክሎ መጥቷል እና አብረን እንዴት ሬጂስተር ማድረግ እንደምትችሉ አሳያችኋለሁ። እዚህ ጋር እንደምታዩት ይሄ እዚህ ጋር አፕላይ ኦንላይን ሊንክ የሚል አለ። እሱን ሊንክ እናካለን። ኦኬ ወደ ታች አውቶ አፕላይ የሚለው ወደ መጨረሻው አካባቢ ሊንኩ ወይ ደግሞ የአፕሊኬሽን ነው የሚለው አለ። እሱ ጋር እንሄዳለን። ወደ ታች ወረድ እናደርጋለን። እሺ እዚህ ጋር እንደምታዩት ምን ምን እንደሚያስፈልገው ወይ ደግሞ ፖዚሽኑ ከስተመር ሰርቪስ ኦፊሰር ቱ ነው። እንደዛውም በቢኤ ዲግሪ አካውንቲንግ ማናጅመንት፣ ኢኮኖሚክስ፣ ቢዝነስ አድሚኒስትሬሽን፣ ባንኪንግ እንደ ፋይናንስ እነዚህ ሪሌትድ የሆኑ ፊልዶችንም ሬጂስተር ማድረግ ይችላል። ምንም ኤክስፒሪያንስ ወይ ደግሞ በዜሮ ነው ወይ 2020 ወይ ደግሞ 2021 ግራጁዌት ያደረጉ ብቻ ነው። እንደዛውም ኮምፒቲቲቭ ጂፒኤው ከ2.75 በላይ መሆን አለበት እና እንደዛውም የስራ ቦታው አዲስ አበባ ይላል። ስለዚህ ይሄ ሬጂስተር ቀኑ የሚያልቀው በ18 ስለሆነ አሁኑኑ መመዝገብ ትችላላችሁ ማድረግ ትችላላችሁ ማለት ነው። አሁን አፕላይ ለማድረግ ሀውቱ አፕላይ የሚል እዚህ ጋር አለ እንደምታዩት። ስለዚህ ሊንኩ ላይ ድሮ አድርጌ ላሳያችሁ ነው። ከፈለጋችሁ አፕላይ ለማድረግ እዚች ጋር አፕላይ ነው የምትላለች ወይ ደግሞ ይሄንንም ሊንክ መጠቀም ትችላላችሁ ማለት ነው። ይሄም ሊንክ ነው። ስለዚህ አፕላይ ናው የሚለው ላይ ክሊክ ማድረግ ትችላላችሁ ወይ ደግሞ በታች በኩል ያለውን docs.google.com ፎርምስ ምናምን የሚለው ነገር አለ። እሱ ላይም ክሊክ ማድረግ ትችላላችሁ ማለት ነው። ስለዚህ ከሁለቱ አንዱን መጠቀም ትችላላችሁ። ተመሳሳይ ነው ማለት ነው። ስለዚህ እሱን እንጭናለን ማለት ነው። አሁን አፕላይ ናው የሚለው ላይ ክሊክ አደርጋለሁ ማለት ነው። ልክ እሱ ላይ ክሊክ ሳደርገው ወደ አፕሊኬሽን ፎርም ወስደኛል ማለት ነው። እዚህ ጋር እንደምታዩት ይሄ አፕሊኬሽን ፎርሙ ለከስተመር ሰርቪስ ኦፊሰር አፕሊኬሽን ፎርም የተዘጋጀ ነው። ይሄ ማለት እዚህ ጋር እንደምታዩት ሪኩዌርድ የሚል አለ። ይሄ እንግዲህ ባንኩ ነው ያዘጋጀው። ስለዚህ ታማኝ ነው ማለት ነው። ምንም የሚጠራጠሩ ነገር የለም። በባንኩ የተዘጋጀ ፎርም ስለሆነ ቀጥታ ወደ ባንኩ ስለሚሄድ ምንም ስጋት እንዳይገባችሁ ማለት ፈልጋለሁ። ሶ ፈርስት ኔም ይላል። እዚህ ጋር እንደምታዩት ፈርስት ኔም ላይ አንድ ነገር ላይ ያሳያችሁ ፈልጋለሁ። እዚች ጋር ስታር ነገር አለች። ስማችሁን ካልሞላችሁ ማለፍ አትችሉም ወይ ደግሞ ሰብሚት ማድረግ አትችሉም፣ መመዝገብ አትችሉም ማለት ነው። እንደዛውም የአባታችሁ ስም ቀይ ነገሯ ሪኩዌርድ መሆኗ ወይ ደግሞ ግዴታ መሆኑን ያሳያል ማለት ነው። ግዴታ መሞላት ይኖርባችኋል ማለት ነው። እዚህ ጋር እነዚህ ነገሮችን ግዴታ ትሞላላችሁ ማለት ነው። ያው ማንኛውም ሰው ስም ስለሚኖር ስሙ መሙላት ይኖርበታል ለማለት ነገር ነው። እዚህ ጋር እንግዲህ ያው በሀርሜ ጆብስ ልሙላ፣ ሀርሜ ልሙላ። እዚህ ጋር ጆብስ የሚላለ እንግዲህ እዚህ ጋር ግራንድ ፋዘሩ ኮምስ ሊበለው .com የሚለው ነገር ሊወሰድና ምንም እንትን አይለው። ያው ፎር ሳምፕል ስለሆነ ለሳምፕል ያሳያችሁ ብዬ ነው። ስለዚህ እዚህ ጋር እንደምታዩት ዴት ኦፍ በርዝ ይላል። በስንት ዓመተ ምህረት እንደተወለድኩ ለማወቅ ያክል ነው። እሺ 2000 ስንት ልበለው 19ኞች ውስጥ ልግባና ያው እናንተ የተወለዳችሁት ቀን ትመርጣላችሁ ማለት ነው። ፎር ሳምፕል ስለሆነ ኖቬምበር 2017 ላርጎ። ኦኬ ዘን ሴት ልበለው። ጀንደር ይላል። ሜል ከሆናችሁ ሜል ትመርጣላችሁ፣ ፊሜል ከሆናችሁ ፊሜል ትመርጣላችሁ። ዘን ሜል ነው። እኔ ያው ኦሬዲ ሜል እላለሁ። እዚህ ጋር ትክክለኛው ቢኤ ዲግሪ ወይ ደግሞ በተመረቃችሁ ፊልድ ላይ ስንት እንዳመጣችሁት ማወቅ ወይ ደግሞ ፊልዱ እንደዛው ደግሞ በምን እንደያዛችሁት ማሙላት ይኖርባችኋል። ለምሳሌ እዚህ ጋር አካውንቲንግ ብዬ ልሙላ። አካውንቲንግ ከሆንኩ አካውንቲንግ ነው። ማናጅመንት ከሆናችሁ ማናጅመንት፣ ኢኮኖሚክስ ኦር አናሊዝ ሪሌትድ ስለሚል እናንተ የተመረቃችሁትን ትክክለኛው ነገር መሙላት ይኖርባችኋል ማለት ነው። እዚህ ጋር ግራጁዌት ኦፍ ይርስ የሚል አለ። የተመረቃችሁ በ2019 ነው ወይስ 20 ነው ወይስ 21 የሚል አለ። ለምሳሌ 20 ከሆንኩ 20 ላለው። ስለዚህ እዚህ ጋር ፍሬሽ ስለሚለው ከ19 እስከ 21 መሃል ነው ግዴታ ያው ያለው። ከዛ ውጪ አይቀበልም ፍሬሽ ስለሚሆን ማለት ነው።
እዚህ ጋር የተመረቃችሁበት ዩኒቨርሲቲ ነው። ለምሳሌ አዲስ አበባ ከሆነ አዲስ አበባ ዩኒቨርሲቲ ሊበለው ዩኒቨርሲቲ ዘን እዚህ ጋር ግሬዳችሁ ወይ ደግሞ ስትመረቁ ስንት እንዳመጣችሁ ፖይንታችሁ መመዝገብ ይኖርባችኋል። ለምሳሌ 3.5 ከሆነ እዚህ ጋር 3.5 ትላላችሁ ማለት ነው። ግዴታ ነው ይሄኛውም። ዘን ቁጥራችሁን ታስገባላችሁ 09 ብላችሁ እዚህ ጋር ቁጥር ትክክለኛ ቁጥር ትጽፋላችሁ ማለት ነው። ለምን በሱ ስለምትጠሩ ትክክለኛ ቁጥር ካላስገባችሁ የምትጠሩበት ቁጥሩ አይኖርም። ዘን እሱን ሞላለን። እሺ ያው ዝም ብዬ የሆነ ቁጥር ጽፋለሁ እዚህ ጋር። ይሄ እንግዲህ አሁን እንደምታዩት ዶክመንት አይጠይቃችሁም። እንደምታዩት ዶክመንት ስለማይጠይቃችሁ ዶክመንት ለምን አልጠየቀኝም ምናምን እንደማትሉ ተስፋ አደርጋለሁ። ለምን እዚህ ላይ ያለው ብቻ ነው መሙላት የሚጠብቅባችሁ። ሶ ዶክመንት መቼ ነው የሚለውን ከባንኩ ሲደወልላችሁ ይናገራችኋል። ስለዚህ ብዙም ስለ ዶክመንት አፕሎድ የሚያደርግ ነገር አትጨነቁ። ግን እዚህ ጋር የእናንተ የሞላችሁትን ግሬድ ወይ ደግሞ ኮሚኒቲቫችሁ ትክክለኛ ነገር መሙላታችሁ የዛን ቀን ከ2.75 በታች ከሆነ ፈተና ላይ መቀመጥ ስለማይቻል መሞላትም አይኖርባችሁም ወይ ደግሞ አይጠበቅባችሁም ማለት ነው። ሶ በትክክለኛው ያላችሁ ግሬድ እዚህ ጋር ሞልታችሁ ስልክ ቁጥራችሁን ከሞላችሁ በኋላ በትክክለኛ ዩኒቨርሲቲ የተመረቃችሁበት ዓመተ ምህረቱን የተማራችሁት ፊልድ እና ሌሎች እነዚህ ስማችሁ ምናምን በትክክል ካልሞላችሁ ይደወልላችኋል ማለት ነው። ስለዚህ እዚህ ጋር ከጨረሰን በኋላ እዚህ ጋር እንደምታዩት ሰሚትድ የምትላለች ሰሚትድ የሚለውን እናካለን ማለት ነው። ያ ሶ እዚህ ጋር እንደምታዩት አሁን ሰሚትድ አድርጌያለሁ ማለት ነው። ሰሚትድ ማድረጌ ደግሞ እዚህ ጋር አንድ ጊዜ ላሳያችሁ። ዩ ሃቭ እዚህ ጋር ይሄን እናነባለን። ዩ ሃቭ ሰክሰስፉል ሰሚትድ ዘ አፕሊኬሽን ፎርም ኦንሊ ሾርትሊ ካንዲዴት ዊል ቢ ኮንታክትድ ቴንክ ዩ የሚላለ። ይሄ ማለት ያው አሁን ቀጥታ ወዴት ነው? ወደ ኤችአርኤም አቢሲኒያ ባንኩ ወደ ሁማን ማኔጅመንት ዲፓርትመንቱ ቀጥታ ሄዷል ማለት ነው። ኤችአርኤም የሚባለው ዲፓርትመንት እነሱ ከዛ ሰሌክትድ አድርጎ የእናንተ ስልክ ቁጥር ስለገባ ይደወልላችኋል ማለት ነው። አሁን የሞላሁት ለሳምፕል ስለሆነ ብዙም እንትን ስላልሆነ እናንተም በዚህ መልክ እንድትሞሉ ለማሳየት አክል ነው። ስለዚህ በዚህ መልክ ትሞላላችሁ ማለት ነው። ተመዝግባችኋል ማለት ነው። ዶክመንት አይጠይቅም ምናምን ያላችሁ ሰዎች ስላላችሁ ነው። ዶክመንት አያስፈልግም፣ አፕሎድ ማድረግ አይጠበቅባችሁም። ግሬዳችሁ ኮምፕሊት ግሬዳችሁ ከሞላችሁ በኋላ በሱ ላይ ዲፔንድ ተደርጎ ይጠራል። ትክክለኛ የሆነ ሰው ለፈተና ይቀርባል ማለት ነው። ስለ አዳመጣችሁን አመሰግናለሁ። መልካም ጊዜ ይሁንላችሁ። ቴንክ ዩ